አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያ በአማራ ክልል የምንዋጋቸው ኃይሎች ህዝቡ እየደበቃቸው ነው አሉ ጠቅላይ ሚኒስትር አብይ አህመድ። የጎንደርን መልማት ያልፈለገው ኦሮሞ አይደለም ሲሉም ተናግሯል። በጦር መሳሪያ ከስልጣን አልወርድም ሲሉም አክሏል። ዝርዝሩን ይዘናል። በኦሮሚያ ክልል ሰሜን ሸዋ በተደረገው ውጊያ በርካታ ሰላማዊ ዜጎች ተገደሉ። የመከላከያ ሰራዊቱ በአንድ ወረዳ ውስጥ ብቻ 70 የኦሮሞ ነጻነት ሰራዊት አባላትን ገደልኩ ብሏል። የነጻነት ጦሩ በበኩሉ በርካታ መልመል አባላቶችን አሰልጠኝ አስመርቅ ያለው ሲል አስታውቋል። ተጨማሪውን ታደምጣላችሁ። በአማራ ክልል የጦር ሄሊኮፕተሮች ያጀቡት ውጊያ ስለመቀጠሉ ተነገረም። በክልሉ እየተፈጸሙ ያሉ የድሮን ጥቃቶች እንዲሁም እስክንድር ነጋ ከዚህ ጋር የተያዙ መረጃዎችንም አዘጋጅተናል። በትግራይ ክልል ባለፉት ተከታታይ ወራት 200 ሺህ የሚደርሱ ህፃናት ትምህርታቸውን አቋርጧል። ቢቢሲ ያሰራጨው አንድ ዘገባ ደግሞ የትግራይ ህፃናት እያለፉበት ያለውን መከራ ተመልከቱ የሚል ነው። እናንተም ትመለከቱታላችሁ። የኤርትራ ህዝብን ለመከፋፈልና ተቋማትን ለማፍረስ እየተሰራ ነው አለ የፕሬዝዳንት ኢሳያስ አፈወርቂ መንግስት። የውጭ መንግስታት የሚያደራጇቸው ኃይሎች ግጭትና ሽብር እየፈጠሩብኝ ይገኛሉም ሲልም አስታውቋል። መግለጫውን ይዘናል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛ የተኩስ አቁም እንዲደረግ ያቀረበው ውሳኔ ስኬታማ ሳይሆን መቅረቱን ተከትሎ ውዝግብ ተፈጥሯል። እንደ ቻይናና ፈረንሳይ ያሉ ሀገራት በአንድ ወገን፣ አሜሪካና ብሪታንያ ደግሞ በሌላ ወገን ሆነው ሀሳቦቻቸውን እየሰጡም ይገኛሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ይህ ከሩቅ የሚታየው በትግራይ ክልል በሁለት አመቱ ጦርነት ወቅት የወደመ ህፃናት ይውሉበትም የነበረ ትምህርት ቤት ነው። ጦርነቱ ትምህርት ቤታቸውን፣ ድርቁ ደግሞ ምግባቸውን ያሳጣቸው ታዳጊዎች ታዲያ እድሜያቸው እንዳያልፍ በሚያቃጥል ፀሐይ ከረሃብ ጋር እየታገሉ ጠራራ ፀሐይ ላይ ለመማር እየጣሩ ነው። በእርግጥ ረሃብና ፀሐይ ድምጻቸውን ያሰለለው ህፃናት ፊደላትን ጮክ ብሎ መጥራት ፈተና ሆኖባቸዋል። በትግራይ ክልል ባለፉት 3 ወራት ብቻም ከ200 ሺህ በላይ ተማሪዎች ትምህርታቸውን አቋርጠዋል። ያሉትም የሚማሩበት ሁኔታ እንዲህ ያለ ነው። የ12 አመቷ ፍሬያም ከነርሱ ውስጥ አንዷ ናት። ትምህርት ጥሩ ነበር፣ ቢሆንም ፀሐዩ ያቃጥላል። ወንበር ስለሌለ ድንጋይ ላይ ነው የምንቀመጠው። ጓደኞቻችን ስለራባቸው ትምህርቱን ትተው ወርቅ ፍለጋ ሄደዋል። እኛም የዱባ ፍሬ እየበላን ነው እስካሁን ያለ ነው፣ ግን ማቋረጣችን አይቀርም ትላለች በደከመ አንደበቷም። አንድ መምህርም አራት ጊዜ እየደገምን በቀን እናስተምራቸዋለን፣ አይገባቸውም፣ የሚያስቡት ስለ ምግብ ነው፣ እየተማሩ ራሱ ስራ ስር ይበላሉ ይላሉ። እነዚህ ሁለት ህጻናት እንደ ፍሬያ ትምህርታቸውን መቀጠል አልቻሉም። የተራቡ ቤተሰቦቻቸውን ለመመገብ ወርቅ እናገኛለን ወዳሉበት ወንዝ በቀን የሁለት ሰዓት የእግር ጉዞ ያደርጋሉ። የ13 ዓመቷ ቀበትን ለማቋረጥ ስለመገደዷም ትገልጻለች። ትምህርትን ፈትነርና አናምኳል። ወደ ትምህርት ቤት ለመሄድ ብፈልግም ይረበኛል፣ አልቻልኩም ስትልም ትናገራለች። ቀበት 20 ብር፣ ለትሽ 10 ብር፣ ሌላኛዋ ጓደኛቸው ደግሞ 5 ብር በቀን አግኝቷል። ከዛም ለእናታቸው ይሰጡና ዱቄት ገዝታት መግባቸዋለች። እናትም ይናገራሉ፣ እንደሚረባቸው ስለማቅ ሙሉ ቀን እጨነቃለሁ። እነሱም ቤት ውስጥ ምግብ እንደሌለ ስለሚያውቁ እስከ ማታ ዞርም አይሉም። ይሄ መከራ ያልፍ ይሆን እንላለን ሲሉም ያስረዳሉ። ቢቢሲ በዘገባው ይህ የትግራይ በርካታ አካባቢዎች አሁናዊ ገጽታ እንደሆነም ያመላክታል። በአማራ ክልል የምንዋጋቸውን ኃይሎች ህዝቡ እየደበቃቸው ነው አሉ ጠቅላይ ሚኒስትር አብይ አህመድ። የጎንደርን መልማት ያልፈለገው ኦሮሞ ሳይሆን እዛው ነውም ብለዋል። በጦር መሳሪያ ከስልጣን አልወርድም ሲሉም ተናግሯል። ጠቅላይ ሚኒስትር አብይ አህመድ ከትናንት በስቲያ ሊተላለፍ የነበረውና ሳላዩ እንዳይሰራጭ ማለታቸውን ተከትሎ ወደ ትናንት የተሸጋገረውና የአማራ ክልል ተወካዮች የተባሉ ሰዎች በተገኙበት የሰጡት ማብራሪያ አሁንም የክልሉን ቀውስ ለመፍታት የብልጽግናው መንግስት ያለውን ሁነኛ የመፍትሄ አማራጭ ምን እንደሆነ
ያልታወቀበት ጠቅላይ ሚኒስትሩም ሳቸውና መንግስታቸውን ሲከላከሉ ያመሹበት ሆኖ ነው የታየው። ስለ ሰፈር ሽምግልና እንጂ ስለ ድርድር ያልተነገረበት ኢትዮ ፎረም ከታዳሚዎች የሰማውና ከተከዚ ማዶ ሲሉ ያደረጉት ንግግር ጨምሮ በርካታ ጉዳዮች ተቆርጠው እንዲወጡ የሆነበት ማብራሪያም ነው። ጠቅላይ ሚኒስትር አብይ በዚህ ስብሰባ ላይ ካነሷቸው ነጥቦች መካከል ሽፍታ ሲሉ የጠሯቸውን የፋኖ ኃይሎችን ህዝብ እየደበቃቸው መያዝ አልቻልንም ያሉበት ይገኝበታል። ነገሩንም አጼ ቴዎድሮስን ማንገደላቸው ከሚለው ጋር አያይዞ በማቅረብ ቴድሮስ ይባላል። በፎቶ ጎንደር ብትሄዱ በጣም ብዙ መኪና ላይ ፎቶ አለ። ማን ገደለው? ምን እንግሊዝ መቼም አማርኛ ይናገር። መቼም እንግሊዝ እንዲህ በርብሮ ቤቱ አያቅ። ይኸው ዛሬ እንኳን ሽፍታ መያዝ ተቸግረን የለ እንዴ? ህዝቡ እየደበቀ ጠቅላይ ሚኒስትሩ መወድስ ያቀረቡላቸውን ግን የህዝቡ ተወካይ ናቸው ተብለው ቤተ መንግስት የተጠሩላቸውን ሰዎች ሰብስበው ለአማራ ህዝብ ብዙ ልማት የሰሩ መሆኑን ሲያስረዱም የፋሲል ግንብን እንዳላድስ ያደረጉኝ ጎንደሬዎች ናቸው በማለት ይጀምሩና ጎርጎራና ጎንደር እንዳይለማ የሚመኘው ኮ ኦሮሞ አይደለም ጎጃሜው ነው አንድምታ ያለው በአንድነት ውስጥ የተደበቀ ከፋፋይ ንግግር ሲያደርጉም ይደመጣሉ። ሰርተንስ መቼ ታየ ብላችሁ ጎርጎራ እኮ ኢትዮጵያ ውስጥ የለም። ጎርጎራ እኮ ራሱ ፋሲል ነው። ምን ዋጋ አለው ጎንደር እኮ ነው የተሰራው ያለው ኦሮሞ አይደለም። ጎንደር እኮ ነው የተሰራው የሚል ሹክቻ ሲመጣ ባለስልጣናት የሚሰራውን ሰውዬ እየጠሩ ማራከስ ሲጀምሩ ገንዘብ ስላጣን ይሄ ነገር ችግር እንዳያመጣብን ብለን ራሱን ለምነን የጎንደርን ሪፕሊካ የሚመስለውን ነገር ባህር ዳር ላይ ስራል ነው። አሁን ጎርጎራ እንዳያልቅ እየያዘ ያለው ማን ነው? የጉዳሁት አንድም ሃይማኖት የለም አንድ ብርም የምሰርቅ ሰው አይደለሁም የወልቃይትና ሌሎች ማዋሳኛ አካባቢዎች ላይ ለመወሰን ስልጣን የለኝም ወዘተ ባሉበት በዚህ የሰኞ ዕለቱ መድረክ ላይ ስልጣን ለመያዝ ተብሎ አምቡላንስ ማቃጠል ተገቢ አይደለም ሲሉም ይደመጣሉ። አማራ ክልል ገና ከውጊያ ወጥቶ አመት እንኳ ሳይሞላው መኪና ማቃጠል፣ አምቡላንስ ማቃጠል ይሄ ትክክል አይደለም። እንዲያም ሆኖ እሳቸው ከሲቹዌሽን ሩም ሆነው እንደሚያዙ በሚገልጹት ድሮን በወገል ጤና ስለጋየው አምቡላንስና ስለተገደሉ የጤና ባለሙያዎች እንደዚሁም በሌሎች ተሽከርካሪዎች ላይ ስለተጣሉ የሰው አልባ አውሮፕላኖችና ስለደረሰው ጉዳት ግን አላነሱም። አንድ ጉዳይ ግን አንስቷል፣ ወታደር ነኝና በአፈሙዝ ስልጣናት ነጥቁኝም የሚል። በአፈሙዝ ግን በፍጹም እኛ ወታደሮች ነን፣ የአድዋ አርበኞች ልጆች ነን። ሰው በጉልበት ሊያሸማቅቀን አይችልም ማንም ቢሆን። ጠቅላይ ሚኒስትሩ የነበሩበትን የቀደመ ስራቸውን ጠቅሰው ከስልጣን የሚያወርዳቸው ኃይል እንደማይኖር ሲናገሩ ያሁኑ የመጀመሪያቸው አይደለም። በአማራ ክልል በማንነት ላይ ያነጣጠረ ግድያም፣ መፈናቀል፣ ማዳበሪያን ጨምሮ የፍትሐዊ ተጠቃሚነት ጉዳዮች ወጣቶች መሳሪያ ከማንሳታቸው በፊት በሰላማዊ ሰልፍ አንስተው ደጋግመው ሲጠይቁም ይህን ጩኸት እናውቋለን የመጣንበት ነውና የሚፈጠር ነገር አይኖርም ማለታቸው የሚታወስ ነው። ኢትዮጵያ ውስጥ የሚደረጉ ስልጣን ለመያዝ የሚደረጉ ሁሉም አይነት የትግል ስልቶች ወይም ታገልባቸዋል ወይም አሸንፈናቸዋል። አዲስ ትግል ስልት የለም። እኛ ጋር ሰርፕራይዝ የለም። እናውቀዋለን። አሁን የሚደረገውን ጩኸት እናውቀዋለን። ጠቅላይ ሚኒስትሩ የአማራ ተወካዮች ናቸው የተባሉ ሰዎች በተገኙበት መድረክ ላይ ከወሰንና ማንነት ጋር በተያያዘ ያነሱት ጉዳይ እንደ ወልቃይት ያሉ አካባቢዎችን ወደ ክልልነት የመቀየር የሚለውን ሰሞነኛውን የብልጽግናውን አጀንዳ ያጠናከርም ተደርጎ ተወስዷል። ወደ ስፍራዎቹ ኮሚቴ ልከን ራሳቸውን በራሳቸው ማስተዳደር እንደሚፈልጉ ነው የነገሩን ሲሉም ገልጿል። ራሳቸው እዛ የወልቃይት ሰዎች በቀበሌ በወረዳ ምርጫ አካሂደው ራሳቸውን በራሳቸው ያስተዳድሩ፣ መከላከያ ሰላም ያስከብር። ጠቅላይ ሚኒስትሩ አድሮ ትናንት እንዲተላለፍ ባደረጉት ማብራሪያቸው ላይ አሁን እየሰሩት ያለው ስራ ቀጣዩ ትውልድ እንጂም በአሁኑ ወቅት ህዝቡ እንደማይገነዘባቸው በአጽንኦት ሲገልጹ ነው የተደመጡት። በኦሮሚያ ክልል ሰሜን ሸዋ በተደረገው ውጊያ 14 ሰላማዊ ዜጎች ተገደሉ። የመከላከያ ሰራዊቱ ባንድ ወረዳ ብቻ 70 የኦሮሞ ነጻነት ሰራዊት አባላትን ገደልኩ ብሏል። የነጻነት ጦሩ በበኩሉ በርካታ ምልመላ አባላትን አሰልጠኛ አስመረኩ ሲል ገልጿል። የኦሮሚያ ክልል በርካታ አካባቢዎች የውጊያ ቀጠና ሆነው ከቀጠሉ 5 ዓመታት ተቆጥሯል። ከነዚህ ውስጥ ደግሞ የሰሜን ሸዋ ዞን ሂደቦ አቦቴ ወረዳ ይገኝበታል። በዚህ ወረዳ ባለፉት ቀናት በተለይም ቅዳሜና እሁድ በነጻነት ሰራዊቱና በመከላከያ መካከል
መካከለ በተደረገው ግም 14 ሰላማዊ ዜጎች ስለመገደላቸው ኗሮች አስረድቷል። ኗሮቹ አሁን በአካባቢው ወጥረት እንዳለም በኢጀሬ ከተማ ውስጥ የመንግስት ኃይሎች በዙሪያው ደግሞ የኦሮሞ ነጻነት ሰራዊት ታጣቂዎች እንደሚገኙም ይገልጻሉ። ከዛሬ ነገ ይሻልልናል እያልን ይሄው አመታት አለፉ የሚሉት ኗሮቹ ቤታቸውን ዘግተው ተቸግረው ነው ያሉት። ወቅቱ የሰርግና የደስታ የነበረ ቢሆንም ይሄው ቤታችን ሀዘን ነው ሲሉም ይገልጻሉ። መጋለ ኢጀሬ ከነረጥ የደቡብ ቦቲ ከነረጥ ነሞታ ነጋ ሄዱ ሳኒስ ቤት ተካና ልቡ ሳኒ ደርገሩ ሂዴቦ አፖቲ ወረዳ ኢጀሬ ከተማ ውስጥ ሰላማዊ ዜጎች ተገድሏል። ወታደር ለወታደር ቢዋጋ ለዓለማቸው ነው እና አይገርመኝም። ነገር ግን እናት ጨቅላ ህፃን ይዛ አርሶ አደር ማሳውን ይያለማ በከተማው ብዙ ሰዎች በደጃፋቸው ላይ እያሉ በተኩስ ልውጥ መካከል ነው እየተገደሉ ያሉት። ኗሪው በድንጋጤ ተውጦ ካለፈው አርብ ጀምሮ ከቤቱም አልወጣም። ያሁኑ ደግሞ አስፈሪ ነው። ተዋጊዎቹም እንደተፋጠጡ ናቸው። የት እንደምንሄድ ተጨነቅንኮ። ቤተካና ልቡሳኔ ደርገሩ በዚህ አካባቢ የተደረገው ነው ያ በተመለከተ የኦሮሞ ነጻነት ሰራዊት ያለው ነገር ባይኖርም የመከላከያ ሰራዊት ወገን መግለጫ አውጥቷል። በሰሜን ሸዋ ፍቼ አቦት የወረዳ አካባቢም በተፈጠረው ግጭት ከሰባ ያላነሱ የታጣቂው ቡድን አባላትን ገድያለው ይላል መከላከያ። በሰራዊቱ ከተመቱት መካከለም የቡድኑ የሻለቃ መከተል አዛዥ ጃል ሞኔርን ጨምሮ አራት የሻምበል አዛዦችና 3 የሎጂስቲክስ አመራሮች ይገኙበታል ሲልም ያክላል መግለጫው። የኦሮሞ ነጻነት ሰራዊት በበኩሉ በርካታ ታጣቂዎችና ስልጣኛ አስመረቁ ሲል ነው ይፋ ያደረገው። ማዕከላዊ ዞን በማለት የነጻነት ጦር በሚጠራው አካባቢ የተሰጠው ስልጣና የታጣቂዎቹ አመራሮች ንግግር ሲያደርጉበት ታይቷል። ላለፉት 2 ቀናት በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ ማብራሪያ የሰጡት የክልሉ ፕሬዝዳንት አቶ ሽመልስ አብዲሳም የኦሮሞ ህዝብ መነሻ መዳረሻ ምግቡን የብልጽግናው መንግስት መጠበቅ ነው ካሉ በኋላ ታጥቆ በሚንቀሳቀሰው የኦሮሞ ነጻነት ሰራዊት ላይ እየተወሰደ ያለው እርምጃ ተጠናክሮ ይቀጥላል ሲሉ መናገራቸው ይታወቃል። በአማራ ክልል የጦር ሄሊኮፕተሮች ያጀቡት ውጊያ ስለመቀጠሉ ተነገረ። በክልሉ በርካታ አካባቢዎች በመከላከያ ሰራዊትና በፋኖ ኃይሎች መካከለ የሚደረገው ውጊያ ተጠናክሮ እየተደረገ ሲሆን በተለይም በመራብና ምስራቅ ጎጃም ዞኖች እየተደረገ ያለው ውጊያ በከተሞች እንቅስቃሴ ገደብን አስከትሎ ለእንግልት ያጋለጣቸው ስለመሆኑ ነዋሪዎቹ ተናግሯል። ከሰሞኑ የበርካታ ሰላማዊ ዜጎች ጭፍጨፋ በተፈጸመባት መራዊ አንድ የመከላከያ ሰራዊቱ ኮሎኔል በተገደለባት መሸንቲ አቅራቢያ ባሉ ስፍራዎች የሚደረገው የተኩስ ልውውጥ አሁን ይደረጋል የሚሉት ኗሪዎቹ ትናንትም ባችማብ የሚባል የመራው ያቅራቢያ አካባቢ ውጊያ ሲደረግ መዋሉንና የጦር ሄሊኮፕተሮችም እንደሚስተዋሉ የመራው ከተማው ጣቶች ስራትና ማንገላታትም እንደቀጠለ ስለመሆኑና በርካታ ኗሪዎችም አካባቢውን ለቀው መፈናቀላቸውን ነው የሚያስረዱት። እና ከፍተኛ ጥንቅንቅ ነው ያለው እና እንቅስቃሴው ከባድ ነው ዛሬ ማለት ነው። አሁን ዛሬ ሄሊኮፕተር አሉት የጦር ሄሊኮፕተር ማለት ነው። ብላት በኋላ በጣም ህብረተሰቡ በጣም ያው እየተሰቃየ ነው ያለ የሚገርም እየታሰር ወጣት ሆኖ የታፈስ ነው። በክልሉ ምስራቅ ጎጃም ዞን ባሶሊበን ወረዳ የጁቤ የፋኖ ኃይሎች ወደ ከተማዋ ከገቡ በኋላ ከመከላከያ ሰራዊቱ ጋር ከባድ የተባለ ውጊያ መደረጉን የሚገልጹት ምንጮቹ ከዳንግላ አቅራቢያ ደግሞ ከብር ሸለቆ ወታደራዊ ማሰልጠኛ የወጡ የክልልና የፌዴራል ጸጥታ አካላትን ያዙ ተሽከርካሪዎች ላይ ጥቃት ተከፍቶ ጉዳት ስለመድረሱ አንስቷል። ትናንት የፋኖ ኃይሎችን ወንበዴ ሲል የጠራው የአማራ ክልል ብልጽግና መልሶ ያወጣው መግለጫ ደግሞ በባሶሊበን የጁቤ የገባው ኃይል ተመታ የሚል ነው። በሰሜን ወሎ ዞንም እንደዚሁ ከግዳን አካባቢ ወደ ሆዳን ሸገቡ የመከላከያ ሰራዊት አባላት ጋር በአካባቢው የሚንቀሳቀሱ የፋኖ ኃይሎች ጋር ውጊያዎች መደረጋቸውንና ቃሌም በቅሎ ማነቂያ ኝኝበርና መሰል አካባቢዎች ላይም እነዚህ ኃይሎች ሲንቀሳቀሱ እንደሚታዩ ነው የተገኙ መረጃዎች የሚያሳዩት። ከትናንት በስቲያም 4 የአንድ ቤተሰብ አባላትን ጨምሮ በርካታ ሰዎች በድሮን ጥቃት የተገደሉበት የሰሜን ሸዋ ዞንም አሁን ውጊያዎች እንደቀጠሉ ናቸው። በዚህ በጥቃቱ በተፈጸመበት አካባቢ ፊላ ገነተ ተአምረ ማርያም ተብሎ በሚጠራው ስፍራ ከባድ መሳሪያ ጭምር የወደመበት ውጊያ ተደርጓል። በዚሁ ዞን ጅሩ ነዋሪ ደግሞ አጻፋ ያልተሰጣቸው የከባድ መሳሪያ ድብደባዎች እየተደረጉ ስለመሆኑ ሰምተናል። በጊሸራቤል አካባቢ ጊሾበር፣ ጎልታ፣ መዘራዘርና አልብኮ ተብሎ በሚጠሩ አንዳንድ ቦታዎች ላይ የተፈጸሙ ጥቃቶችና የተደረጉ ውጊያዎችም ታጣቂዎች የጦር መሳሪያዎች እንዲወስዱ ምክንያት ሆኗል። በዚህ ዞን ባለፈው ተከታታይ ቀናትም ተደጋጋሚ ድሮን ጥቃቶች ተፈጽሟል። ሰሞኑን በዚህ አካባቢ የተገኙት አቶ እስክንድር ነጋም የድሮን ኢላማ ሆነናል በሚለውና በሚታገሉበት ምክንያት ላይ ሲናገሩ ተሰምተው ነበር። ባለፉት 6-7 ወራት ውስጥ የተፈጸሙ የድሮን ጥቃቶችን ስንመለከት ግን የድሮን ጥቃቶች ከሞላ ጎደል ከ95% ከመቶ በላይ ምናልባት 100% በአማራ ክልል ብቻ ነው።
እንጭፍጫፊ ጥያቄዎች አንስተን አይደለም ለህዝብ የተነሳ ነው። የስልጣን ጥያቄ አንስተን አይደለም እንደ ህዝብ እየታገልን ያለነው የህልውና ችግር ስላጋጠመ በአማራ ክልል ማህበራዊና ኢኮኖሚያዊ ቀውስን ያስከተለው የሰላም መደፈረስ በቀጠለበት ሁኔታ በንግዱ ማህበረሰብ ላይ የሚጣለው ከፍተኛ ግብር ደግሞ ያማረራቸው ብዙ ናቸው። በዚህ ምክንያትም በደብረ ወርቅ ከተማ የንግድ እንቅስቃሴው ላይ አድማ እንዳለ ታውቋል። የኢትዮጵያ ባለስልጣናት ለተጨማሪ 4 ወራት የተራዘመን ያስቸኳይ ጊዜ አዋጅ በመጠቀም ሰላማዊ ተቃውሞን ማፈን እንዲያቆሙ የሰብአዊ መብቶች ተሟጋቹ አምነስቲ ኢንተርናሽናል መጠየቁም የሚታወስ ነው። የኤርትራን ህዝብ ለመከፋፈልና ተቋማት ለማፍረስ እየተሰራ ነው አለ ያስመራው መንግስት። የውጭ መንግስታት የሚያደራጇቸው ኃይሎች ግጭትና ሽብር እየፈጠሩ ይገኛሉ ሲል ምን ያስታውቀው። የሀገሪቱ የማስተዋቂያ ሚኒስትር ያወጣው መግለጫም የኤርትራ ታሪክ ጉዞም በግልጽ ወረራም ያልተቋረጠ ውዝግብ ውጫዊና ውስጣዊ መሰናክል ያልተለየው ነው በማለት ይጀምራል። ጥላቶቻችንና ግብራበሮቻችን ተስፋ ከመቁረጥ ይልቅ ስልታቸውንና ሽፋናቸውን ቀይረው ሲፋለሙን ቆይቷል ያለው ያስመራው መንግስት ባህሪ ጆናት በቀን ስለምናውቅ እየበታተናቸው ሏላዊነታችንንም እያጠናከርን ቀጥለናል ሲልም አስተውቋል። በውጭም ከነጻነት በፊትም ሆነ በኋላም በተለያዩ ስሞች ለየብቻቸው መፈክሮችን በመያዝ እንደ ስስት በሚቀያየሩ ጭምብሎች ስውርም ሆኖ ግልጽ ሴራዎችን በመፈጸም ክህደትና ውድመትን በማድረስ ቢፈታተኑንም ያለምንም ውጤት ባዶጃቸውን አስቀረናቸው ሲልም ያክላል። የውጭ መንግስታትና የስለላ ተቋማት ሲያደራጇቸው የቆዩ ዱላና ድንጋይ ስለታማ መሳሪያንም የታጠቁ አካላት ጉዳት እያደረሱብኝ ነው ብሏል። ፕሬዚደንት ኢሳያስ አፈወርቂ አስተዳደር አምባገነናዊ ስርዓቱን እያጋለጡ የሚገኙትን ተቋማዎችን ስህተትን በማረም ሽፋን ዘለፋና ክስን ስማጥፋትና ውሸትን በማራገብ ላይ ናቸው የሚለው አገዛዙ መልሶ ደግሞ ማንኛውም ዜጋ እኮ ሐሳቡን አስተያየትና ትችቱን የመግለጽ ገንቢ ተነሳሽነቶችን በመውሰድ ለሚያሳያቸው ጉዳዮችም መልስ የማግኘት መብት አለው ሲል ይጠቅሳል። ብዙ ነገሮች አንድ የሆኑባት ሀገር ኤርትራ ግን ህገ መንግስቱን ጨምሮ አንድ ለናቶ ከሆነው ኤርትራ ቴሌቪዥን ውጪ ላይ መገናኛም ሆነ የመናገሪያ መንገድ እንደሌለ ይታወቃል። ዛሬም ቢሆን ይላል የሻቢያ መግለጫ ግን በውጭ ሀገር የኛ ግቦች የኤርትራ ብሔርተኝነትን ማልማት፣ የብሔርተኝነቱን የጥልቀት ደረጃዎች ማጠናከር፣ ትግሉንም ማሳደግ ነው ሲል አስተውቋል። የተባበሩት መንግስታት ድርጅት በጋዛ የተኩስ አቁም እንዲደረግ ያቀረበው የውሳኔ ሐሳብ አሜሪካ መቃወሟን ቻይና ወገዘች። ቤጂንግ ውሳኔው የተሳሳተ መልእክት የሚያስተላልፍ ሲሆን በጋዛ እየተካሄደ ያለው ጭፍጨፋ እንዲቀጥል ፍቃድ የሚሰጥ ነው ብላለች። ዋይት ሃውስ በበኩሉ በአልጄሪያ የቀረበው የውሳኔ ሐሳብ ጦርነቱን ለማስቆም የሚደረገውን ንግግር ያደናቅፋል ብሏል። አሜሪካ የራሷን ጊዜያዊ ተኩስ አቁም እንዲደረግ ጥያቄ ያቀረበች ሲሆን እስራኤል ራፋ ከተማን እንዳትወርም አስጠንቅቃለች። ሆኖም በጋዛ ጦርነት በቀጠለበት ወቅት አልጄሪያ ያቀረበችውን ሐሳብ አሜሪካ መቃወሟን ሰፊ ተቃውሞ ገጥሞታል። በጋዛ የተኩስ አቁም እንዲደረግ የቀረበው የውሳኔ ሐሳብ ከ15ቱ የጸጥታው ምክር ቤት አባል አገራት በ13ቱ የተደገፈ ሲሆን ዩናይትድ ኪንግደም ድምጿን አቅባለች። የቻይና የተባበሩት መንግስታት አምባሳደር ዣንግ ዡም የአሜሪካን ውሳኔ ተከትሎ በሰጡት ምላሽ ውሳኔው እየተካሄደ ላለው ዲፕሎማሲያዊ ድርድር እንቅፋት ይሆናል መባሉን ምክንያታዊ ያልሆነ ብለውታል። አምባሳደሩ ጨምረውም ጦርነቱ ወደ ሌላ አካባቢ መስፋፋቱ የመካከለኛው ምስራቅ ሀገራት ወደ ሰፊ ጦርነት እንዲገቡ ይመራልን ብሏል። የአልጄሪያ ከፍተኛ የተባበሩት መንግስታት ዲፕሎማት ደግሞ በሚያሳዝን ሁኔታ የጸጥታው ምክር ቤት በድጋሜ ሳይሳካለት ቀርቷል፣ ታሪክ ይፋረዳቸዋል፣ ህሊናችሁን ፈትሹ ሲሉ ተደምጧል። የአሜሪካ አጋሮችም ውሳኔውን ተችቷል። የፈረንሳይ የተባበሩት መንግስታት መልእክተኛም በጋዛ ያለውን አስከፊ ሁኔታ በመግለጽ የውሳኔው ሀሳብ ተቀባይነት ባለማግኘቱ ማዘናቸውን ተናግሯል። የተባበሩት መንግስታት የዋሽንግተን አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ ግን በሐማስና በእስራኤል መካከል ድርድር እየተካሄደ ባለበትና የተኩስ አቁም እንዲደረግ ጥሪ ለማቅረብ ትክክለኛው ሰዓት አይደለም ባይ ናቸው። የብሪታንያቻቸው ደግሞ ውሳኔው ድርድሩን አደጋ ላይ በመጣል የተኩስ አቁም እንዲደረግ የሚኖረውን እድል ይቀንሳል ሲሉ ሀሳባቸውን ሰጥቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ ግባቸውን እስከሚያሳኩ ድረስ ጦርነቱን ለመቀጠል ቁርጠኛ መሆናቸውንና ምንም አይነት ግፊት ይህንን አቋማቸውን እንደማይለውጠው ተናግሮ ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ።